ኑራቸውን በአርባ ምንጭ ከተማ ያደረጉት ተማሪ ርብቃና አማኑኤል ከዘጠኝ ዓመታት በፊት ያላባት ያሳደገቻቸው ወላጅ እናታቸውን በድንገተኛ ሞት ሲያጡ እነሱን ሊረዳ የሚችል ዘመድ ሆነ የቅርብ ሰው አልነበራቸውም። ሕይወት ከእድሜያቸው በላይ የሆነውን የኑሮ ጫና በጣለችባቸው በዚያ ከባድ ጊዜ ድጋፍ በማድረግና አይዟችሁ በማለት እስካሁን ድረስ አለኝታ የሆናቸው ታዲያ የአርባ ምንጭ ዩኒቨርሲቲ የበጎ ፍቃድ ክበብ ነው። ከአምስተኛ ክፍል ጀምሮ ነው ማስተማር ጀመሩ። ስማርም እዚህ ኮሚኒቲ ትምህርት ቤት ነው የተማርኩት እና እስከ 12 ክፍል አስተምረውኛል። እየረዱኝ የሚያስፈልገውን ዩኒፎርም የሚያሰፉልኝ እነሱ ናቸው። ደብተር፣ እስክሪብቶ ሁሉ የሚያደርጉት እነሱ ናቸው። በቃ የሚያስፈልገኝን ማቴሪያል ሁሉ እየሞሉ ማለት ነው እያስተማሩኝ ነበር። 12 ክፍል ላይ ስደርስ ውጤት ዩኒቨርሲቲ የሚገባው አነሰ። ከዛ ኮሌጅ መማር ፈለግኩኝ። እኔ በምፈልገው ፊልድ ከፍሎ እያስተማሩ ነው አሁን ላይ ማለት ነው። ወደ ክበቡ የተቀላቀልኩኝ ስድስተኛ ክፍል ላይ 2002 ላይ ነው እና ከዛ ጀምሮ የትምህርት ቁሳቁሶችን እያቀረቡልን እያስተማሩ በበዓላት ከኛ ጋር እያሳለፉ እንዲህ እያደረጉ እንደዚህ አብቅቶኛል። አሁን የአርባ ምንጭ ዩኒቨርሲቲ ተማሪ ነኝ። እነ ርብቃን ጨምሮ እርዳታ ለሚሹ በርካታ ህጻናትና ወጣቶች ድጋፍ በማድረግ ትልቅ ስራን እየሰራ የሚገኘው የአርባ ምንጭ ዩኒቨርሲቲ የበጎ ፍቃድ ክበብ የተቸገሩትን የመርዳት አላማ ይዞ ከተነሳ በርከት ያሉ ዓመታትን አስቆጥሯል። ወረደ ወደ 18 ዓመት ሆኖታል ማለት ነው ክበቡ። በዚህ ዓመት በዛ ጊዜ እንቅስቃሴ የነበረው እንዳልኩሽ ህጻናቶችን ማሳደግ ነው እና ከጎንዮች ደግሞ የሚሰራው ስራ ምንድን ነው? በዩኒቨርሲቲ ላይ ሆኖ እንዲሁም አቅም የሌላቸውን ሰዎች ሰፖርት ያደርጋል። ግን በቋሚነት የሚረዳቸው ህጻናቶችን አርባ ምንጭ አካባቢ ያሉ ህጻናቶችን አቅም በፈቀደ መልኩ በወራዊ ሁኔታ የማይቋረጥ ድጋፍ የማድረግ ማለት ነው። ክበቡ እስካሁን ድረስ የተለያዩ የበጎ ፈቃድ ስራዎችን ሲሰራ የገቢ ምንጩ የአባላቱ መዋጮና እነሱ በተለያየ መንገድ የሚያሰባስቡት ገንዘብ ነው። ለወደፊትም ከዚህ በበለጠ እርዳታን ለሚሹ የህብረተሰብ ክፍሎች ድጋፍ ለማድረግ በማዕከልነት አሳድገው የማስቀጠል እቅድ አላቸው። በየኦፊሶች ላይ ከላይ ከሄዱ ጀምረን እስከታች ያሉትን መምህራን ጋር ድረስ በመሄድ የሊስትሮ ስራን በመስራት ሁለተኛ ላይ የካርኒቫል ጨዋታ በማጫወት እንዲሁ ደግሞ ትሪፖች ለተማሪዎች እንዲሁ አርባ ምንጭ ላይ ያሉ መስህቦችን በማሳየት ከነሱ ጋር የገቢ ምንጫችንን እንሰበስባለን። ከዛ ባለፈ አንዳንድ ነገሮች እንደዚሁ በመስራት ከተማሪዎች እንዲሁ ከሚለግሱት ውጪ እንዲሁ ደግሞ ተማሪዎች በየወሩ የሚከፍሉት ወርሃዊ ክፍያ ለመታወቂያና እነዚህ ናቸው የገቢ ምንጮቻችን። ከክበብነት ባለፈ እንደ ማዕከል ሆኖ ኦርጋናይዝድ ሆኖ ተማሪ ብቻ ሳይሆን የሚሳተፍበት መምህራንም የአስተዳደር ሰራተኞች ካፌ ላይ ያሉ መላው የካፌ ብቻ ሳይሆን ዩኒቨርሲቲ ማህበረሰብ ሁሉ እንዲሳተፍ ብሎም አርባ ምንጭ አካባቢ ያሉ ቢሮዎች ለምሳሌ እንደ ቀይ መስቀል የመሳሰሉ ቢሮዎችን የማናገርና አብሮ የመስራት ሂደት በመስራት ላይ ይገኛል ማለት ነው። ወደ ማዕከልነት እያደገን ባለበት ደረጃ ላይ ብዙ ነገሮችን አስበናል። የመጀመሪያው እዚሁ ቅድም እዚሁ ጣ ስቴ የሚታይ ፓርክ አለ። ከዛ ፓርክ ጋር የሻይ ቡና ፕሮግራም ማዘጋጀት እንዲሁ ለተማሪዎች ማታ ላይ እራት ሰዓት በሚወጡበት ሰዓት የቺፕስ መሸጥ ፕሮግራም፣ እነዚህ እቅዶቻችን ናቸው ከያዝ ናቸው። ሌላው አንዱ የገቢ ምንጫችን ብለን የምናስበው ኮፒ ቤቶችን በየአምስቱም ካምፓስ መክፈት፣ ይሄ አንዱ የገቢ ምንጫችን ነው ብለን እናስባለን። ከተሳካለን እንግዲህ እናሳካለን። በቀጣይ ዓመት ይህንን የምንሰራቸው ስራዎች ናቸው። ህጻናቶችን በማሳደግ እንዲሁም የግቢ ተማሪዎችን ብቻ በመርዳት የነበረውን ዘርፍ አሳድጎ አረጋውያኖችም እንዲደጎሙበት ወጣቶችም ሰፖርት እንዲደረጉበት የማድረግ ሂደት ላይ እየሰራ ነው ያለው ላይ በተማሪዎች በጎ ተነሳሽነት የተጀመረውና ለበርካታ ህጻናትና የዩኒቨርሲቲው ተማሪዎች አለኝታ የሆነው ይህ የበጎ ፍቃድ ክበብ ከሚያደርግላቸው የገንዘብና የቁሳቁስ ድጋፍ ባሻገር በህይወታቸው ሰው የመሆንን ትርጉም እንዳስተማራቸውና እነሱም ለወደፊት የበጎ ፍቃድ ስራ ላይ እንዲሰማሩ ትልቅ መነሳሳትን እንደፈጠረላቸውም የአገልግሎት ተጠቃሚ የሆኑ ወጣቶች ይናገራሉ። ትልቅ የሰው ፍቅር አስተምሮኛል። ለሰው ያለሽ አስተሳሰብ ሁሌም መልካም እንደሆነ በጎ ስራ አስተምሮኛል። እኔም ደግሞ ልክ እንደነሱ ተምሬም የስራ ሲይዝ ማለት ነው ልክ እንደነሱ እንደኔ ወላጅ አጡታሉ፣ በጣም ተቸግሮ የሚኖሩታሉ፣ ከዛም ባሻገር ጎዳና ላይ ያሉታሉ። ልክ እንደነሱ እኔም ልረዳቸው ማለት ነው ከጎናቸው ልቀም እኔም ልክ በጎ አድራጎት ክለብ ገብቼ ላስተምራቸው። ይህን አላማ ይሄ ነው። ምን ያክል መልካም ስራ እንደሚያስደስት ምን ያክል በጎ ስራ በቃ ውስጤ ለበጎ ስራ ተነሳሽነት እንደኖረው አድርገውታል። እና ወደፊት ከትምህርት ከተማርኩት ጎን ለጎን ይህን በጎ ስራ ለማካሄድ
አላማው አለኝ።